በስነ ፍጥረት ታሪክ በሰው ቢባል በእንስሳት ዓለም የእናትነትና የልጅነት ተፈጥሯዊ ትስስር እንዲህ ነው እንዲህ ነው ተብሎ በቀላሉ የሚነገር ጉዳይ አይደለም። ባለም ያሉ ህዝቦች ሁሉ ስለ እናትነት ያላቸው ስሜት ልክ የለው። እናት ፍቅር እንደውራጁ ሃ ነው። እናት ፍቅሯ ቁልቁል ይወረደ ልጆችን ልጆችን እንጂ ወላጆችን ወላጆችን አያሰኛትም። ይሄንን ደግሞ ይወለደን እናውቀዋለን። ባንጻሩ የልጆች ተፈጥሮ ሆኖ ጥቂቶች ለወላጆቻቸው ያላቸው ፍቅርና ክብር እዚህ ግባ የማይባል ከመሆኑ በመለስ ለወላጆቻቸው ቅንጣት ታህል የማይጨነቁም ብዙ አይተናል። በዚህ መጠን ደግሞ የወላጆቻቸው ነገር የማይሆንላቸው እንኳንና ጥሏቸው ለሄዱ ቀርቶ አይናቸውን ከድነው እስኪከፍቱ የወላጆቻቸውን ነገር የማያምኑ በወላጆቻቸው በተለይ ደግሞ በእናታቸው ፍቅር ክፉኛ የተጠመዱ ሰዎች ብንፈልግ እልፍ አላፍ ናቸው። የተወደዳችሁና የተከበራችሁ የኢትዮኢንፎ ቤተሰቦች እንዴት አላችሁ? ኤልያስ ደግነት ነኝ። በዛሬው ዝግጅታችን ባለመታከት እናቱን ሲያስተምም ቆይቶ የእናቱን ሞት ድንገት በመስማቱ ሳቢያ ጠፍቶ ስለቀረ ወጣት እንነግራችኋለን። አብራችሁን ቆዩ። የዛሬው ባለታሪካችን ወጣት አዲል አብዱ ይባላል። በቅጡ እንኳን 3 አስርት አመታትን ያልዘለለ መልከ መልካምና ዝምተኛ ወጣት ነው። ለቤቱ የመጨረሻ ልጅ ነው አዲል አብዱ። አዲል ለእናቱ ያለው ፍቅር ተነግሮ አያልቅም። እንደ ቀልድ እናቱን ይወዳታል የሚለው ቃል የሚገልጸው ነገር አይደለም። ያዲል ወላጅ እናት በስኳር ህመም ምክንያት ቅዱስ ጳውሎስ ሆስፒታል ክትትል ያደረጉ በቆዩበት ጊዜ ሁሉ ጎንበስ ቀና ያለ እንቅልፍ ያዳፋው ለሽንት እንኳን ወጥቶ ለመመለስ ነገሮቻቸውን አላምን ያለ እየተቸገረ ሲያስተምማቸው የቆየ ወጣት ነው። አዲል ነገ ከነጎዲያ እናቴ ደህና ወጣ ቤታችን ወደ ቀደመ ሰላሙ ይመለሳል የሚል ትልቅ ተስፋና ምኞት ነበረው። ወጣት አዲል ሆስፒታል በተደጋጋሚ ከመደረሩ የተነሳ ድካም ስለነበረበት ህዳር 8 ቀን 2014 ዓ.ም ተመረተ። ሌላ የቤተሰቡ ሰው ቀይሮት እቤት ያደረና በሚቀጥለው ቀን ማለትም ሐሙስ ህዳር 9 ቀን ማታ 11 ሰዓት ከ30 አካባቢ ገላን ከመገኘው ቤታቸው በራይድ ተሳፍሮ ሆስፒታል ለማደር ይሄዳል። ሆስፒታል ሲደርስ ታዲያ እናቱን አላገኘም። አባቱ ጋር ደውሎ ምን እንደሆነ ሲጠይቃቸው እቤት ገብተናል እና ተመለስ ይሉትና በራይድ ወደ ቤቱ በመመለስ ላይ ሳለ ድንገት ሌላ ሰው ደውሎ እንደዛ የሚወዳት እናቱን ሞት ያረዳዋል። ከዚህ በኋላ ልጅ አዲል አብዱ ከተሳፈረበት መኪና ወርዶ ወዴት እንደሄደ ሳይታወቀር ልጅ አዲል አብዱ የሚወዳት እናቱን ሞት ለመሸኘት በሚመስል መልኩ ተመልሶ ወደ ቤት አልመጣም። አባቱ ስለሐላ ብላቸው ልጅን አፋልጉኝ እያሉ ይቋጥናሉ። እናትና ወንድሞቹ በልቅሶ ላይ ወንድማቸውን ፍለጋ ከተማውን ማሰስ ከያዙ ቀናት ተቆጥሯል። የኢትዮኢንፎ ቤተሰቦች እኛም የሁኔታውን ዝርዝር ጉዳይ ለመጠየቅ ከቤተሰቦቹ ጋር ስልክ ደውለን ቆይታ አድርገናል። በዚህም አባቱንና እህቱን አግኝተናል። አብራችሁን ቆዩ። ሙሉ ታሪኩን ተከታተሉ ዘንድ ጋበዝን። አቶ አብዲዴ ጤና ይስጥልኝ። አብረሽ ደልን እንዴት አሉ? ሰላም ነው። በረታችሁ? አዎ። ይሁን እንግዲህ ከሰሞኑ በማህበራዊ ሚዲያ ላይ ልጆ አብዲል አብዱ ከእናቱ ሀዘን ጋር ተያይዞ እንደወጣ መቅረቱን ሰማንና ይሄንን ጉዳይ እንደ ሙሉን ከርሶ አንደበት ብንሰማ እግረ መንገዶትንም አፋልጉኝ መልእክቶንም እግረ መንገዶን እንዲነግሩ ብለን ነው። ምንድነው የሆነው እስኪ ከርሶ ብንሰማ ብለን ነው። የሆነው ምን መሰለ? እናቱ ጳውሎስ ተኝታለች ታማው እዛ ተኝታ የልጄ ልጅ አለ አሁን የተቀያየሩ ነው የሚያድሩት። እሺ። የነበሩት አሁን ቤት አድሮ ነበር ዛን ጊዜ። አሁን ወይ ከ6 ሰዓት በኋላ እኔ ይመጣለሁ ብለኝ ከዛ ወደ 10 ሰዓት አካባቢ አረፈች ባለቤቴ ማለት ነው። አረፈችና አሁን እንዳይመጣ ብዬ ስልክ ደወልኩለት። ስልክ በቃ እዛ አካባቢ እንትን አረጋ ህክምና እናስገባታለን እንዳትመጣ ብዬ ነገርኩት። አይ ተነስቻለሁ አለኝ።
አይ ተመለስ አልኩትና እሱ አልሰማኝም ቀጥታ ወደ ጣውለስ መጣ አላስቻለው አዎ በራይት መጣ በራይት መጣና እዛኛ ወተን ይመጣል ብለን ሆን እዛ ጠብቀው ነበር እንጠብቀው ነበር ሰላም በቃ ቀጥታ ወደዛ አሁን እዛ ሲያጣን እንደገና ተሳፍሮ መጣ ወደ ቤት አዎ ወደ ቤት ይመጣል ብሎ እዛ ድልድይ ጋር አይደለም ወደ ሃይዌይ መንገድ ወደ ድሮ አሮጎ ፍተሻና አሁን እዛ ጋባላይ ጋር እዛ አወረድኩት ነው የሚለው የራይዱ ሹፌር አዎ የራይዱ ሹፌር ማለት ነው ዋና ቢሮ ደወልንና ስልክ ሰጠችን ከዛ ጠየቅነው እዛ ያወረድኩት 420 ብር ከፈለኝ ገላን ሲዳም ሀዋሽ ነው ቤቴ ብሎ እዛ ወረደ አለ አሁን እዛ ስንት ሰዓት ነበር ስንለው 11 ሰዓት አለ 11 ተኩል ነበር አሁን ከዛ ጀምሮ ልጁ የለም በቃ አልደወለምም እናንተም አልደወላችሁም ስልኩም አይሰራም አልደወልን ስልኩ አይሰራም ግን ወደ 3 ሰዓት ተኩል አካባቢ የያክሳካ ጥሪ እንመለው እዛ ተመዝግቦ የኔ ስልክ ተመዝግቦ አገኘሁት ሞክሮ ነበር ማለት ነው እሱ ሊደውልልኝ ሞክሮ ነበር አዎ ሞክሮ ነበር 3 ሰዓት ተኩል ይላል ከምሽቱ 3 ሰዓት ተኩል ላይ ያሳውቀኝ መልእክት ደርሶት ነበር አዎ ማለት የያክሳካ ጥሪ ይላል አዎ ስንት አመቱ ነው ስንተኛ ልጅ ነው ለቤት የመጨረሻ ልጄ ነው 10ኛ ጨርሷል አሁን የሆነ ስራ ጀምሮ ነበር ስራ ጀምሮ ነበር ጤናው ደና ነው ምን ችግር የለውም አሁን ግራ ግብት አለን በቃ እንዴ ከእናቱስ ጋር በጣም የተለየ ፍቅር ነበረው በርግጥ በጣም ዝም ብሎ በቃ ክንቲ ደና ሽንቲ ሸናትና በምክንያቱም የኮላሊታ ችግር ነበራት ኮላሊታና ልቧ አሁን ወደ ሸኘሽ እኮ ኢንሻአላህ በቃ ደና ትሆናለሽ ብሎ ተስፋ አድርጎ ነበር አሁን ልጅ ነገረው ያ ከሱ ጓደኛ የልጄ ልጅ እኔ እንደዛ ብዬ ነግሬው አላመነኝም ቀጥታ ወደሱ ደወለ እሱ ነገረው በቃ ቀጥታ ማረፋቸው ነገረው በዛ ነገረው አሁን እንደዚህ ነው በቃ እንትኑ አሁን ምን አደረጋችሁ የት የታመለከታችሁ እንደው ተስፋ የሚሰጥ ነገር አለው አሁን ቃልቲ ፖሊስ ጣቢያ 11 እዛ ሰጠናቸው ወደ 11 ክፍለ ከተማ ንበትነዋለን ብሏል ፎቶን እንደዛ ብሏል ምክንያቱም በተስፋ እየተጠባበቅን ነው ይሁን እንግዲህ በርታ በርታ በሉ እናንተም የሐዘን መጨረሻ ያድርግላችሁ እንዴት ናችሁ አሁን እየበረታችሁ ነው አው ያው የበለጠን ነው ምን ይችላል የመጣ መቻል ነው እዛ ጋር ሽቁሞ እንት ትንሽ ይቅበል ከዚህ በቃ እናንተ ማጉዙን ያብየር ያግዛችሁ ቃኛም ያው የፈለግን ነው በየጣቢያ እየዘሩን ነው በቃ በርቱ እንግዲህ እግዚአብሔር ይርዳችሁ አሁን ደግሞ ምናልባት አሁን ወይ ጁላይ መታወቂያ ሳይኖር ቀርቶ ከዚህ ካስቸኳይ ጊዜ አዋጁም ጋር ተያይዞ እንደው ዘማሰብን በየቦታው አሁን በአቅራቢያችን ያሉት ጣቢያዎች እንዳለ አሁን ትላንትና ፋዘር ራሱ ሲዞር ሲፈልግ ነበር ስሙንና ፎቶን ይዞ ሄዶ ሲያስፈልግ ነበር ግን ምንም የለም ነው ልጅ ያሉት ያው ለፖሊሶቹ ነገረው ወንድሞቹ ናቸው ይወጡ የሚፈልጉት ፖሊስ ጣቢያ ማመልክቷል በየሰፈሩ ሐኪም ቤትም ምንም ተፈልጓል ሚሊክ ምናምን ራሱ ሄደው ነበር ሁሉም ቦታ ማለት በየሐኪም ቤቱ እስር ቤትም ካለ ምንም ተፈልጎ ነበር ያው ምንም አዲስ ነገር አላገኘንም ምንም ፍንጭ የለም አቅራቢያችን ባሉት እንትኖች ጣቢያዎች እና የተለያዩ ወጣቶች ምናምን የታሰሩባቸው ቦታዎች ምናምን ሰው እየነገረ እዛ ሄደው እና ፋዘር ትላንትና ሙሉ ቀን ሲፈልጉ ነው ያሉት ግን ምንም አዲስ ነገር አልተገኘም በየሆስፒታሉም ተፈልጓል እንደው ምን አይነት ልጅ ነበር አብዲል አዲል ጥሩ ልጅ ነው በቃ ምንም ማለት እንዴት ነው ብዙም ተናጋሪም አይደለም ዝምተኛ ነው
አዎ ዝምተኛ ነው እንትን የለውም በቃ እና ከናቱ ጋር ደግሞ በቃ ጠብቅ ያለ ተሰስር ነው ያላችሁ አዎ ከናቱ ጋር ያለው ተሰስር እንዴት ነው አሁንም የሰማ ነው እንግዲህ እሷን የናትየውን ሞት ከሰማ በኋላ ነው በዛው ይራይ ሹፌሩን አወርደኝ ብሎ በዛው እንዳልተመለሰ የሰማ ነው አዎ እንደው ከናቱ ጋር ያለውን ነገር እንዴት ነው የምትገልጪው እንዴት ነው የምትነግሪኝ ከናቱ ጋር በጣም በቃ ጠብቅ ነው ያላችሁ ምክንያቱም ወንድሞቹም አሉ ምንም አሉ ትልልቆች ናቸው ሁሉም እየራሳቸው ቤት ምናምን ያላቸው ናቸው እስ ትንሹ የቤቱ የመጨረሻ ልጅ እሱ ነው ማዘርም ያው ትንሽ ያማታል ተቋረን ግፊትም አለ ሌላም ሌላም በሽታ አለባት ያው ኩላሊትም ምንም ያማታል ባለው ነገር በሚያማት ሰዓት ምን በሚላ ሰዓት ከጎኗ ነው ሁልጊዜ አይለየም ቤት ውስጥ ያለው እሱ ብቻ ነው ለጊዜው ተላላቆቹ ራሳቸውን ችለው ወጥተው ነበር አዎ ትልልቆቹ ሁሉም ራሳቸውን ችለው ወጥተዋል ያለው እሱ ነው የናትየውን ለሞት የዳረጋቸው በሽታ ኩላሊት ነው አዎ ኩላሊት ነው በጣም ያሳዝን ነው በርግጥ የሆነው ነገር እንደው ምናልባት ይሄንን ለሚያይ ለሚሰማ መልእክት ይኖርሻል ያው እንግዲህ ያው የኔ መልእክት ባዩበት ሰዓት ፎቶንም ምንንም በየቦታው ለቀናል ያሉንም ነገር ሁሉ ተጨብሰናል በቃ ኢትዮጵያ ህዝብ ተባበረን ያገኘ ወይ ያየ ፍንጭም ቢሆን ካገኙ ካዩ እንደነገሩ ነው ማንንም ተው በቃ ያው የቤቴ ነው ብሎ ነገ በኔ ብሎ አስቦ ሁሉ በያለበት ቦታ ይሁን ነገር ካገኘ ድንገትም ያጠራጥርም ይሁን ምንም ይሁን ያየው ነገር ካለ ያሳውቀን ነው ምለው ነው ሊናም ነው ምለው ነገር አው ምንም ቢሆን እንደው ፍንጭ መስማትም አንድ ነገር ነው አው እሱም ተስፋ ነው ማለት ምን ደረጃ ላይ እንዳለ የት እንዳለ ምን እንደሆነ ማወቁ ራሱ ትልቅ ተስፋ ነው አሁን ሀዘን ላይ ሀዘን ነው የሆነው ለቤተሰቡ አው ሁለት ነው የሆነው በቃ እዚህ ማዘር አለ እንደገና አይዟችሁ እንግዲህ በርቱ ይገኛል ብለን እናስባለን ፈጣሪ ከእናንተ ጋር ይሁን ይሄንን ያየም የተመለከተም ሀገር ውስጥ ያለ በተለይ አዲስ አበባ አካባቢ ያሉ በአዲስ አበባ ዙሪያ ያሉ ሰዎችም ይሄንን ቪዲዮ የሚመለከቱን በሙሉ እንዳዩት ያሳውቋቸዋል ብለን ተስፋ እናደርጋለን አድራሻዎቻችሁንም ስልክ ቁጥሮቻችሁንም እኛ ከዚህ ቪዲዮ ጋር አንድ ላይ እናያይዛለን በጣም ነው እናመሰግናለን ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል Subscribe Comment Share በማድረግ ቤተሰቡን እናመሰግናለን